ኢትዮጵያ የብሪክስ አባል ሀገር ከሆነች በኋላ የመጀመሪያውን የከፍተኛ ባለሙያዎችና ምሁራን መድረክ ዛሬ አስተናግዳለች። የውጭ ግንኙነት ኢንስቲትዩት ባሰናዳው በዚህ መድረክ የብሪክስ የወቅቱ ሊቀመንበር የሆነችው ሩሲያ የባለሙያዎች ምክር ቤትም መድረኩን በመምራት ተሳትፏል። ኤርሚያስ በጋሻው ተጨማሪ አለው። በተያዘው የጎርጎሮሳውያኑ አመት የመጀመሪያ ቀን ብሪክስን ከተቀላቀሉ 6 ሀገራት መካከል አንዷ የሆነችው ኢትዮጵያ አባል ከሆነች በኋላ የመጀመሪያ ሆነውን የከፍተኛ ባለሙያዎችና የምሁራን የምክክር መድረክ አስተናግዳለች። ለውጭ ጉዳይ ሚኒስቴር ተጠሪ ሆነው የውጭ ጉዳይ ኢንስቲትዩት ባሰናዳው በዚህ መድረክ ከኢትዮጵያ በርካታ የፖሊሲ፣ የግብርና፣ የጤናና የቴክኖሎጂ፣ የምርምርና ጥናት ማዕከላትና ምሁራን ተካፋይ ሆነዋል። የወቅቱ የብሪክስ ሊቀመንበር የሆነችው ሩሲያ የከፍተኛ ባለሙያዎችና ምሁራን ምክር ቤት ተወካዮችም መድረኩን መርተውታል። በመድረኩ ላይ ኢትዮጵያ አባል ከሆነችበት ጊዜ ጀምሮ ሙሉ ተሳትፎ እያደረገች እንደምትገኝ የተገለጸ ሲሆን የብሪክስ ፕላስ የኢትዮጵያ የተሳትፎ ሰነድ ተዘጋጅቶ በመጠናቀቅ ላይ ስለመሆኑም ተነግሯል። ዝግጅት ክፍላችን ያነጋገራቸው የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ እንዲያለው የምሁራን መድረክ ዓላማ በመሪዎች አቅጣጫ በተቀመጠባቸው የብሪክስ አጀንዳዎች ዙሪያ በዝርዝር መነጋገር፣ ከጋራ መግባባት ላይ መድረስ፣ ለቀጣዩም የውሳኔ ሐሳቦችን ማመንጨት ነው ብለውናል። የብሪክስ አባል ሀገራት ስምምነትን መሰረት ያደረገ የባለ ብዙ ወገን የዲፕሎማሲ መድረክ ስለሆነ ለዛ መነሻ የሚሆን ባለሙያዎች ተሰብስበው ቅድመ ዝግጅት ነው። የመሪዎች ጉባኤ ይካሄዳል። ለዛ የሚሆን በተለያዩ አጀንዳዎች ዙሪያ ውሳኔዎች ስለሚተላለፉ ያ ውሳኔ ከመተላለፉ በፊት ባለሙያዎች ተሰብስበው በጥናትና ምርምር ላይ የተመሰረተ ለመሪዎች የሚቀርብ ሀሳብን ማመንጨት ነው። ራሻ ነች ይህን መድረክ የምትመራው። እኛ ግን እንደ እንግዳ ተቀባይ ያንን የተቀበልንበት ሁኔታ ነው ያለው። ይሄኛው በብሪክስ ማዕቀፍ ውስጥ በሀገራችን ለመጀመሪያ ጊዜ የሚካሄደው መድረክ ነው። ዋና ዳይሬክተሩ አክለውም ኢትዮጵያ ብሪክስ ውስጥ ስትገባ ከፖለቲካ አንጻር አህጉራዊና ዓለም አቀፋዊ የባለብዙ ዘርፍ ተቋማት መስራች የመሆኗን ታሪክ መነሻ በማድረግ የዓለም ስርዓት ፍትሐዊና አካታች ይሆን ዘንድ አስተዋጽኦ ማድረግን ታሳቢ በማድረግ ነው ብለዋል። ከምጣኔ ሀብት አንጻር ደግሞ 10 የብሪክስ አባል ሀገራት 45% የዓለም ሕዝብ የሚይዙ በመሆኑ ወደ ትልቅ ገበያ መግባት የሚኖረው ከፍተኛ ጥቅም እንዳለ ነው። ከዚያ ባሻገር ግን የልማት ፋይናንስ ሌላኛው የኢትዮጵያ ጉዳይ ነው። ብዙ እድገት እያስመዘገበን ቢሆንም ከፍተኛ የሆነ የልማት ፋይናንስና ድጋፍ ያስፈልገናል፣ የሚያስፈልገን ሀገር ነው። ከዛ አኳያ ከዚህ በፊት ያሉን ወዳጅነቶች አሉ። ከነሱ በተጨማሪ እኛ በምንፈልገውና እኛ በምንመጥነው ልክ ተጨማሪ የልማት እቅዶቻችንን ሊደግፍ ሊያግዝ የሚችል የፋይናንስ አማራጭ የምናገኝበት ነው። ቀላል የምንለው እንትን አይደለም። ይሄ ከኢኮኖሚ ፋይዳው ባለፈም በራስ በኢኮኖሚ ሉዓላዊነታችንን ከማረጋገጥ አንጻር ቀላል አስተዋጽኦ የሚኖረው አይደለም። የምሁራን ምክክር መድረኩን የመሩት የሩሲያ የከፍተኛ ባለሙያዎች ምክር ቤት ሰብሳቢና የኤችኤስኢ ዩኒቨርሲቲ ምክትል ፕሬዚደንት ቪክቶሪያ ፓኖቫ እንደ ሩሲያ ያሉት ነባር የብሪክስ አባል ሀገራት አዲስ መጪዎቹ በሚገባ ተሳትፎ እንዲያደርጉ እገዛ እያደረጉ መሆናቸውን ገልጸዋል። ከዚያ ባሻገር ግን እንዲህ ያሉት የምሁራንና የከፍተኛ ባለሙያዎች መድረኮች በብሪክስ ውስጥ ያላቸው ሚና ከፍተኛ ነው በማለት የብሪክስ ኒው ዴቨሎፕመንት ባንክ የምሁራን ውይይት ውጤት ነው ሲሉ ምሳሌ ጠቅሰዋል። Instances that could be named, New Development Bank came from አንድ ልንጠቅሰው የምንችለው የኒው ዴቨሎፕመንት ባንክ ነው። ኒው ዴቨሎፕመንት ባንክ ከብሪክስ የምሁራን ትስስር ውስጥ ከተደረገባቸው ውይይቶች የመጣ ነው። ባንኩ የተመሰረተው በከፍተኛ ባለሙያዎች ሀሳብ መጥቶ ውይይት ከተደረገበት ከሁለት ዓመት በኋላ ነው። ሌላኛው የብሪክስ ኔትወርክ ዩኒቨርሲቲ ነው። የኢትዮጵያ ከፍተኛ የትምህርት ተቋማት በዚህ ዩኒቨርሲቲ የእድገት ሂደት ውስጥ ገብተው እንዲሳተፉና እንዲሰሩ እንፈልጋለን። Ethiopian universities join it and work together with us on further deepening the process. ስለ ብሪክስ የኢትዮጵያ አባልነት ሲነሳ አንዳንድ ወገኖች ኢትዮጵያ የምዕራቡን ዓለም በመተው ወደ ምስራቁ የማዘንበሏ ምልክት አድርገው ይመለከቱታል። የውጭ ግንኙነት ኢንስቲትዩት ዳይሬክተሩ ጃፋር በድሩ ግን በፍጹም ነገሩ እንደዛ አይደለም ይላሉ። ኢትዮጵያንን የምታዩ አንዱን ትቶ ሌላውን የመቀላቀል ጉዳይ ሳይሆን ከሁሉም ጎራ እንደ ሀገር የሚያስፈልጉንና የምንፈልጋቸውን ነገሮች ለማግኘት ከሁሉም ጋር ሚዛን ጠብቀን አጋርነትን የማስፋት ዳይቨርሲፋይ የማድረግ የሚባለውን አጋርነትን የማስፋትና ወዳጅነትን የማብዛት ጉዳይ አድርገን ነው የምናየው። እና አንዱን መርጠን አንዱን ሌላውን ትተን ሳይሆን ከሁሉም ጋር እየተነጋገረ ነው። ከአዲስ ልማት ባንክ ጋር
እንዲሁም ከIMF እና ከወርልድ ባንክ ጋር በጋራ ለመስራት ብዙ ድርድሮች ምክክሮች ይካሄዳሉና ያ የዛ ማንጸባረቂያና ማሳያ ነውና አንዱን ትቶ ወደ አንዱ ጋር መግባት ሳይሆን ከሁሉም በራይ ጥቅማችን ባስጠበቀ መልኩ መነሻችን አርገን ምን ሄደውሱን ስለሆነ እሱን ይዘን ከመሄድ አንጻር ስለሆነ የሚኖረው ጉዳት በጣም ዝቅተኛ ነው ምናተርፈው ነገር ግን በጣም ከፍተኛ በመከከር መድረኩ በዝግ በተደረገው ውይይት የሳይበር ደህንነት የግብርና የመድኃኒት የባዮቴክኖሎጂ የአየር ንብረት ለውጥና አካባቢ ጥበቃ ጉዳዮች ዙሪያ ውይይቶች ተደርገዋል። አሁን አዲስ አበባ የተገኘው የሩሲያ የብሪክስ የባለሙያዎች ልዑክ ከኢራን ተህራን የመጣ ሲሆን በቀጣይም ወደ ሌሎች አባል አገራት እየተጓዘ የየአገራቱን ቅድሚያ የሚሰጣቸው አጀንዳዎች የሚወስድ ይሆናል። በመጨረሻም የማጠቃለያ መድረኩ ሞስኮ ላይ ይደረጋል። በነገራችን ላይ ብሪክስ አስቀድሞ ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ የነበሩበት በቅርቡ ደግሞ ኢትዮጵያና ግብጽን ጨምሮ 6 ሀገራት የተቀላቀሉት የ10 ሀገራት የፖለቲካና ኢኮኖሚ ትብብር ስብስብ ነው።